ሰላም ሰላም፣ የተወደዳችሁ የዩቲዩብ ቻናል ቤተሰቦቼ እንደምን አላችሁልኝ? እግዚአብሔር ይመስገን፣ እኔ በጣም ሰላም ነኝ። ዛሬ እጅግ በጣም ጠጣር ጥያቄ ተጠይቄያለሁ፣ እንዲሁም እጅግ አስቂ ኮሜንቶች አሉ። ኮሜንቶቹ ምንድን ናቸው? የእናንተው ሀሳቦች ናቸው? ምን ተባልኩ? ምንስ እመልሳለሁ? አብራችሁኝ ከቆያችሁ የምናየው ነው የሚሆነው። ውድ ቤተሰቦቼ፣ አስቂኝ ለሆኑ ኮሜንቶች ደግሞ ሽልማት አዘጋጅቻለሁ። ወደ ዛሬ ኮሜንቶች እንለፍ። የመጀመሪያው ኮሜንት ዳሞት እየተባለ ወንድማችን አማንዬ አለ። ወዬ አማንዬ፣ የሆነ ቀን ጫማ ለመግዛት ስትከራከሪ መርካቶ አይቼሻለሁ አለ። በጣም የሚያስቀው ቀጥሎ የተጻፈው ኮሜንት ነው። ምህረቱ ወለተ ማርያም የተባለች እህታችን ተመስገን ነው ጫማ መግዛት ይችላል ማለት ነው። አረ ወለተ ማርያም፣ አረ እናት አለምዬ እገዛለሁ። አረ ምን ነው? አረ ተይ፣ አረ ተይ። ነገሩ እውነትሽን ነው። በዚህ ሰዓት ከሆዳችን አልፈን ለጫማ በጣም ከባድ ነው። ቀጣዩ ኮሜንታችን ደግሞ እንዲህ ይላል። ክክክክ ደስ ስትል አማንዬ የት ጠፍተህብን ነው ወንድሜ? አትጥፋ ትናፍቀናለህ ብላለች መሲ ቲዩብ። መሲዬ፣ ኧረ ተይ በየቀኑ እንዳልመጣ ጠፋህ ምናምን አትበሉኝ። በየቀኑ እንዳልመጣ መሲዬ፣ በየቀኑ ልምጣ ማለት እኔ ፊት ከሰጠሽኝ ደግሞ እቤትሽ ልምጣ ልል እችላለሁ። መሲዬ ይመችሽ፣ ይመችሽ ቤትዬ። መሲ ናት መድኃኒዓለም፣ መሲ እኮ ናት ቤት ይላሉ። እንዴ እሺ፣ እንቀጥላለን። ያው አልጠፋም፣ እኔም ትናፍቁኝ ያላችሁ። ይሄ ፕሮግራም ለእናንተ ነው የተዘጋጀው፣ ለምትወዱኝ፣ ለምወዳችሁ። ሶስተኛ ላይ የተቀመጠው ኮሜንት ደግሞ አንደኛ ነህ። እሺ፣ ዶክተር ሽበሽን ብትቀጥልበት በጣም አሪፍ ነው። በፍቅር ነው የማየው የነበረው አማንዬ። ሙሐመድ እርዚቅ መሰለኝ የሚለው እንግዲህ፣ ሙሐመድ እርዚቅ ካልተሳሳትኩኝ። በነገራችን ላይ ዶክተር ሽበሽን እቀጥልላችኋለሁ፣ በጣም በአዲስ መንገድ፣ በጣም ቆንጆ በሁኔታ ልጀምርላችሁ ነው። ዶክተር ሽበሽ አድናቂዎች፣ ወዳጆቼ፣ ድራማው ይጀምርላችኋል። እሺ፣ ቀጣይ ኮሜንት አማን ሰው የእሸ ወንድም፣ በቅርቡ ደግሞ 200,000 ደርሰህ ጥሩ ጥሩ ስራዎችን እንደምትሰራ ተስፋ አደርጋለሁ። መልካሙን ሁሉ ለአንተ ተመኘው። ሰላም ከአስመራ እትላለች። እንግዲህ ወይ ይላል ኢ ስታር ይላል የአካውንት ገጽ ወይም ገጹ እንግዲህ ከኤርትራ ነው። ኢ ስታር ይላል። ይመቻችሁ። የኤርትራዊት ውብ ከተማ አስመራ ብሏል ዳዊት ጽጌ። አስመራ ወዳችኋለሁ ትልና ብዙ ሰው ታስመስላለህ። አንድ ሰው እኮ ነው። ይመቻቸው አስመራዎች፣ እድሉ ሲገኝ ጠቅ ነው። እሺ፣ ቀጣይ ኮሜንት ምን ይላል? እንኳን ደስ አለህ። አሁን ጠጠር ያለው ኮሜንት መጥቷል። ጎበዝ፣ እንኳን ደስ አለህ። ጥሩ ነው፣ በርታ። ግን አንዳንዴ የኦርቶዶክስ ሃይማኖት ላይ ትቀልዳለህ። እሱን ነገር አልወደውም። በሃይማኖት ባትቀልድ ጥሩ ነው የሚል ኮመንት ተሰጥቶኛል። ኬዲ ይላል ይህ አካውንት ደግሞ እንግዲህ በሃይማኖት አትቀልድ የሚለውን ጽሁፍ የጻፈው ሰው ወንድ ትሁን ሴት ይሁን አላውቅም። ኬዲ፣ ለማንኛውም ኬዲዬ፣ የመጀመሪያው ነገር እኔ ራሴ ሃይማኖተኛ ነኝ። እናት አለምዬ፣ ወንድም አለምዬ፣ ተረዳ። እኔ ራሴ ሃይማኖተኛ ነኝ። ሲቀጥል አንድ ማናስተውለው ነገር አለ፣ ግን እንደዚህ አይነት ቦታ ላይ የሚሰጡ ኮሜንቶች በግለሰቦች ለምሳሌ በአንድ ፓስተር ሲቀለድ በፕሮቴስታንት እንደተቀለደ፣ አንድ ካህን እንዲህ አሉ፣ አንድ ቄስ እንዲህ አሉ ሲባል በኦርቶዶክስ እንደተቀለደ ይታሰባል። ችግሩ ያለው እዚህ ጋር ነው እንጂ ማንም ሰው እኔ እስካሁን ኮሜዲያን ነኝ፣ እንደ ኮሜዲያን የብዙ ኮሜዲያኖች ስራ ይቻለሁ። በሃይማኖት የቀለደ ራሱ አንድ ኮሜዲያን በኢትዮጵያ ታሪክ አይቻላቅ። ግን አንድ ግለሰብ ሲነካ ከሃይማኖት ጋር የምታስተሳስሩት እናንተ ናችሁ። ምንም እኔ በሃይማኖት የመቀለድ ፍላጎቱ አላማው ስነ ምግባሩም የለኝም ጭራሽ ማለት ነው።
በሃይማኖት ቀርቶ በግለሰቦች ራሱ አልቀልድም። ማለት የግለሰብ ክብር እንኳ የመንካት ፍላጎት ያለኝ ሰው አይደለሁም። ስለዚህ ግን እናንተ ግን ግለሰብንና ሃይማኖትን ለይታችሁ ማየት አለባችሁ። ይህን ነው ለዚህ ጥያቄ የምመልሰው። የጎደለ ካለ ሙሉበት። ለማንኛውም አማን ጎበዝ ነህ፣ ጎበዝ ነህ። ምን ነው ዶክተር ሽበሽን አቋረጥከው? በጣም ወደው ነበር። እንዳንተ አይነት ጥራት ያላቸው ባለሙያዎች የሚሰሩትን ስራ በቀጥታ ከፍለን የምናይበት መንገድ ቢኖር ጥሩ ነው ይላለም። ይሄ ወንድሜ ማነው ስሙ? ፍቅሩ መንጌ ይላል። ፍቅሩ መንጌ እንግዲህ በቀጥታ ከፍዬ ማየት ፈልጋለሁ ያንተን ማበረታታት ብለዋል። ፍቅርዬ በጣም ነው የማመሰግነው አባት። ይቻላል እኮ ይቻላል፣ አበረታታኝ። ይኸው 1017 32 እያለ ይቀጥላል። ግን የኢትዮጵያ ንግድ ባንክ አበረታታኝ ፍቅርዬ። ይመች አባት ይመች፣ እግዚአብሔር ያክብርልኝ። ትክክል። ስለዚህ ቀጣይ ስታንዳፕ ኮሜዲ ይኖረኛል። ምናልባት ሀገር ውስጥ ከሆነ ያለው እንግዲህ መጥተህ ስታንዳፕ ኮሜዲ ቪአይፒ ቆርተታ ይልኛለህ ማለት ነው። አመሰግናለሁ። በስከ መጨረሻ አንድ በጣም ልብ የሚነካ ኮሜንት አየሁኝ። አንዲት እህታችን የጻፈችው አይሻ መሐመድ ትባላለች። ምን አለች አይሻ? በጥንቃቄ ላንብበው። አይሻ ምንድን ያለችው? እኔ ኢትዮጵያ ሳለሁ ስማር አንድ ብር የለኝም፣ በጣም ደስተኛ ነበርኩ። አረብ ሀገር እጄ ገንዘብ ኖሮኝ ቤት ሰርቼ ቀጣይ ምን ልስራ እያልኩ አስባለሁ። ደስታ በገንዘብ እንደማይመጣ 100% አረጋግጫለሁ። ደስታን የምናገኘው በእምነታችን ስንጠነክር ነው ብላለች። ይህን የመጨረሻ ኮሜንት ነው የማደርገው። በጣም ትክክል ነሽ አይሻዬ፣ በጣም ትክክል ነሽ። ይሄ ለብዙዎቻችን መማሪያ ነው። ገንዘብ ለማግኘት ባልሆነ መንገድ ለምንሄድ፣ ገንዘብ ለማግኘት በጥፋት መንገድ ለምንሄድ ሰዎች ትልቅ ማስተማሪያ ነው። ውጭ ሀገር ለመሄድ፣ አረብ ሀገር ለመሄድ ዋጋ ስቃይ የምንከፍል ሰዎች ይሄ የአይሻ መልእክት ትልቅ መልእክት ነው። በገንዘብ ብቻ ደስታ አይገዛም። ባለን ነገር መስራት ከጀመር፣ ዝቅ ብለን መስራት ከለመድን፣ አምላካችን ማመስገን ከጀመርን፣ ያንን እየባረከልን ባለን ነገር ደስተኛ እየሆን ህይወትን ማስቀጠል እንችላለን። ገንዘብ ለማግኘትም ያልሆነ አካሄድ መሄድ አያስፈልግም። ስናገኘው ገንዘቡ እንደጠበቅ ነው ደስታ ላይ ሰጥ ስለሚችል ማለት ነው። እና ገንዘብ መልካም ነው፣ ገንዘብ መጥፎ ነው ማለት አይደለም። ግን በመልካም መንገድ በመሄድ እና አላስፈላጊ ጣውታዊ አይነት አምልኮ ገንዘብ ላይ ማድረግ ጥሩ እንዳልሆነ ነው አይሻ የተናገረችው። አይሻ ልክ ነሽ። ከምንም በላይ ደግሞ በሃይማኖት መጠንከር፣ እንደየ ሃይማኖታችን አምላክን በልብ ውስጥ መያዝ፣ የወሬ ብቻ ሳይሆን የምግባር ሰው መሆን በጣም ትልቁና ደስታ የሚሰጠው ነገር ነው። የዛሬውን እንግዲህ ኮሜንታችሁን በዚህ ነው መጠቀልለው። እዚህ በኋላም እንግዲህ የሚያስቁትንና ያስገረሙኝን ለእናንተ እየመረጥኩ አጫውታችኋለሁ፣ ኮሜንታችሁን መልስላችኋለሁ። ለምጠይቁ ጥያቄ አፋችን ስለነበራችሁ አመሰግናለሁ፣ እወዳችኋለሁ። ውሃ ጠጣላችሁ? እኔ ልጠጣ፣ እኔ ልጠጣ። እሺ ውሃ ጠጡ፣ ወይ የተገኘውን ጠጡ፣ ከመርዝ ውጭ ማለት ነው።